በዚህ ቪዲዮ ላይ ስለ የከባቢ አየር ብክለቶች ወይንም ስለ አትሞስፌሪክ ፖሉሽን እናያለን። በተለያዩ የሰው ሰራሽ ሂደቶች የተነሳ አየራችን በጣም እየተበከለ ይገኛል። ዋናው ምክንያት ለኛ ለሰዎች ለዕለት ተዕለት ኑሮአችን ብዙ የሚያስፈልጉን ነገሮች አሉ። ኃይል ያስፈልገናል ለመንቀሳቀስ፣ የተለያዩ ምርቶችን ለማምረት፣ በቀዝቃዛ ሀገሮች ደግሞ ሙቀትን ለማምረት፣ በሙቀት ሀገሮች ደግሞ ቀዝቃዛ አየርን ለማምረት፣ ለቤታችን ኤሌክትሪክ ለማግኘት እና ብዙ ብዙ የተለያዩ ፍላጎቶች አለን እኛ ሰዎች። እና ለእነዚህ ሁሉ ነገሮች ኃይል ያስፈልጋቸዋል። እና የኃይል ምንጭ ደግሞ የተለያዩ የተፈጥሮ ውጤቶች ወይንም የተፈጥሮ ሀብቶች ሲሆኑ፣ እነዚህ የተፈጥሮ ሀብቶች ኃይል እንዲሰጡ ስናደርግ የሚያስከትለው የከባቢ አየር ብክለት አለ፣ በጭስ መልክ ማለት ነው። እና ስለ ዋና ዋና የሆኑ ከባቢ አየር ብክለቶች እናወራለን። እናም የአካባቢ አየር ብክለቶችን ለመቀነስ የባዮሎጂ እውቀት ለምን አስፈላጊ እንደሆነም እንነጋገራለን። ቅድም እንደጠቀስኩት የከባቢ አየር ብክለት ምንጭ የተፈጥሮ ሀብት ውጤቶች እንደሆኑ ተናግሬያለሁ። እና ዋናው የከባቢ አየር በካይ የሆነው የቅሬታ አካሎች ናቸው። እና የቅሬታ አካል ነዳጆች እንዴት እንደሚፈጠሩ በመጀመሪያ በአጭሩ ላሳያችሁ ፈልጌ ነው። ይሄ በግራ በኩል የምታዩት ስዕል ላይ ደን አለ። በዚህ በግራ በኩል ደን አለን እና ደኑ ዛፎቹ ሲሞቱ ደን ውስጥ የሚኖሩት ህይወት ሌሎች ህይወት ያላቸው ነገሮችም ሲሞቱ ያው ይቀበራሉ፣ ቀስ በቀስ ይቀበራሉ። ከላይ ደለልም ይሸፍኗል የተቀበረው፣ በንፋስም በዝናብም በምንም ደለል ይሸፍኗል። በዚህ ስዕል ላይ ወንዝ አጠገብ ነው የሚገኘው ሄደን እና ቀስ እያለ ሲሞት ወንዙም እየሸፈነው እዚህ ጋር የሞቱ ዛፎች እና ሌሎች ህይወት የነበራቸው ከሞቱ በኋላ እዚህ ተቀብረዋል እና ደለልም ሸፍኖታል። እና ህይወት ያላቸው ነገሮች ካርቦናማ ናቸው እና እዚህ ጋር የሞቱ የካርቦናማ ቁስ ነገሮች ማለት ነው። ስለዚህ ዛፎች፣ ሌሎች የእጽዋቶች፣ እንስሶች እነሱን ሁሉ ያካትታል። እና ከብዙ ብዙ ዓመት በኋላ ከሚሊዮን ዓመታት በኋላ በቀኝ በኩል የምናየው ሲሆን ውሃውም ያው ደርቋል፣ ደለሉም ተከማቻል። ብዙ ደለሎች ይከማቹና ደለሉ ያው ሚሊዮን ዓመታት በኋላ በጣም ረዥም ጊዜ ስለሆነ ደለሉም አፈሩም ወደ ድንጋይነት ይቀየራል እና ይሄንን የሞቱትን የካርቦናማ ቁሶች በጣም ይጫናቸዋል። ድንጋዩ ተጭኗቸው በጣም ከጊዜ በኋላ ይሄ የሞተው የካርቦናማ ቁስ ወደ ጥቁር የሆነ የቅሬታ አካል ነዳጅ ይቀየራል። ይሄ ነዳጅ ሶስት አይነት ነው። ከሰል የሚባለው አለ። የከሰሉ ደረቅ ነው። ከሰሉ እኛ ምናውቀው በተለይ ቤታችን እንደዚህ ያለው ምናውቀው ከሰል ኢትዮጵያ ውስጥ በተለይ ያለው አብዛኛው ከዚህኛው የመጣ ሳይሆን ራሱ እንጨት ወስደን እያከሰልን በእሳት አክስለንም ሊሆን ይችላል። ግን በቅሬታ አካል መልክም ከሰል ይገኛል። መልኩም ተመሳሳይ ነው። ከእንጨት ከተከሰለ እንጨት ጋር ተመሳሳይ የሆነ ነው። ደረቅ ነው እና የደረቅ አይነት ቅሬታ አካል ደረቁ አይነት ከሰል ይሆናል ማለት ነው። ጋዛማ ሊሆን ይችላል። ጋዛማው የቅሬታ አካል ነዳጅ ደግሞ ተፈጥሮ ጋዝ ይባላል። ብዙ ጊዜ ይሄ በሲሊንደር ውስጥ የሚሸጠው ነው። ምግብ ማብሰያ ይሄ በሲሊንደር የሚሸጠው እዛ ውስጥ ያለው በጋዝ መልክ ያለ ነዳጅ ነው፣ የተፈጥሮ ጋዝ ይባላል። በሶስተኛ ደግሞ በፈሳሽ መልክ ሊሆን ይችላል። ይሄ ቅሬታ አካል ፈሳሽ ሲሆን ደግሞ ነዳጅ ይሆናል ማለት ነው። መኪና ውስጥ የመኪና ኃይል የሚሰጠው ነዳጅ ፈሳሹ ይሄ ሶስተኛው ነው። ስለዚህ በሶስት መልክ ሊገኝ ይችላል። በደረቅ ከሆነ ከሰል ነው። በጋዝ መልክ ከሆነ
የተፈጥሮ ጋስ በሲሊንደር ውስጥ የሚሸጠውና ለምግብ ምናበስልበት ወይንም በፈሳሽ መልክ ሆነ ደግሞ ነዳጁ መኪና ነዳጅ ይሆናል ማለት ነው። እና እነዚህ ሶስቱ ያው የተፈጥሮ ሀብት ሲሆኑ በተለያየ መንገድ ያው ሶስቱም በተለያየ መንገድ ነው የምናወጣቸው ከመሬት ውስጥ አውጥተን እንጠቀመዋለን። እና ሶስቱም ተመሳሳይ ነገራቸው ምንድነው? ስናቃጥላቸው ሶስቱም ጭስ ይሰጠናል ማለት ነው። የመኪና ጭስ ነዳጅ ከመኪና ጭስ አለው። ጋዝም ስናቀጣጥል በሲሊንደሩ ያው በጣም ማይታይ ነው ለኛ አይን፣ ግን በጭስ መልክ ይተናል። ከሰልም ሲቃጠል ያው ጭስ አለው ከሰል። በብዙ ጊዜ በተለይ በውጭ ሀገራት ይሄንን ደረቁን ከሰል ለኤሌክትሪክ ማምረቻ ትላልቅ ፋብሪካ ውስጥ ለኤሌክትሪክ ማምረቻ ነው የሚጠቀሙት። በትልቁ ይቃጠልና ኤሌክትሪክ ያመርቱበታል በከሰል። እና እነዚህ ሶስቱ ዋነኛው የከባቢ አየር ብክለት የሚያስከስቱ የተፈጥሮ ሀብቶች ናቸው። ስለዚህ የቅሪተ አካል ነዳጅ ዑደቱን ስንመለከት ወይንም የፎሲል ፊውል ላይፍ ሳይክልን ስንመለከት የተፈጥሮ ሀብት ነው። በምድር ውስጥ ከስር በደለል ተሸፍኖ ከሚሊዮን ዓመት በፊት ይኖሩ በነበሩ ህይወት ያላቸው ነገሮች ከሞቱ በኋላ የተቀበሩት ማለት ነው። እነሱ ናቸው የተፈጥሮ ሀብት። ከብዙ ዓመት በኋላ የተለወጠ ነው ወደ ነዳጅ መልክ፣ ወደ ቅሪተ አካል ነዳጅ። ከዛ መገኘት አለበት። ብዙ ጊዜ ነዳጅም ተገኘ ሲባል ሰምታችሁ ከሆነ የተለያዩ ጥናቶች ተደርገው ቁፈራ ተደርጎ ወደ ውስጥ የሚቆፍሩ የተለያዩ ቴክኖሎጂዎችን ተጠቅመው ግኝት መገኘት አለበት። ግኝቱ ከተገኘ በኋላ ደግሞ በትልቁ ማውጣት አለብን። ትልቅ በቁፋሮም ያው ይለያያል። ከሰሉ ደረቅ ነው ብያለው፣ ነዳጁ ፈሳሽ ነው፣ ከዛ ተፈጥሮ ጋዙ ደግሞ ጋዛማ ነው። በተለያየ መንገድ ያወጣት ዘይቤ ተጠቅመው ያወጡታል ካለበት ቦታ። ከዛ በኋላ ወደ ምርት ከገባ በኋላ እኛ ስንጠቀመው ኃይልን ለማግኘት ይቃጠላል ማለት ነው። መኪናም ቢሆን ያቃጠለው ነው ጭስ የሚወጣው። በተፈጥሮ ጋዝ ምግብ ስንሰራ ያው ጭስ ይወጣዋል። ከሰሉም ለኤሌክትሪክ ማመንጫም ለሌላም ኃይል ማመንጫዎችን በፋብሪካ መልክ ሲጠቀሙ እያቃጠሉት ከቃጠሎ ጋር በሚመጣው ኃይል ነው ማለት ነው። የተለያዩ ውጤቶችን የምንሰራበት ከተቃጠለ በኋላ ምንድን የሚያስከትለው የአየር ብክለትን ያስከትላል ማለት ነው። ጭስ ውስጥ የሚገኘው ዋናው የኬሚካል ውህደት ካርቦን ዳይኦክሳይድ ሲሆን ካርቦን ዳይኦክሳይድ ነው የአየር ብክለት ዋነኛው ጉዳት የሚያመጣው ካርቦን ዳይኦክሳይድ ይሆናል። ከዚህ በፊትም ተነጋግረን ነበረ። ካርቦን ዳይኦክሳይድ ከባቢ አየር ውስጥ በጣም በሚበዛ ጊዜ የምድርን ሙቀት እየጨመረ ይሄዳል፣ የምድርን እያሞቃት ይሄዳል እና ሌሎችም ችግሮችን ያስከስታል። ወደፊት የምናየው ይሆናል ማለት ነው። ስለዚህም ዋና የሚባሉ የአየር ብክለት የሚያስከትሉ ነገሮች እንዳልነው ነዳጆች፣ የሚቃጠሉት ነዳጅ፣ የመኪና ነዳጅ አለ። ከዛ ከሰል፣ ይሄ የከሰል ማዕድን ነው። እዚህ ሰውየው እያወጣ ነው ታያላችሁ። የከሰሉ ነው እዚህ ተከማችቷል። የተፈጥሮ ሀብቱን እየሰበረ ተጭኖ ይወጣል። ከዛ ከሰሉን የኃይል ማመንጫ ይሄን የኤሌክትሪክ ኃይል ማመንጫ ነው ይሄ ፋብሪካው። ከሰልን ተጠቅሞ ከሰልን በማቃጠል ይኸው ጭሱን ታያላችሁ የሚወጣው። ከሰሉን በማቃጠል ኤሌክትሪክ ኃይል ያመነጭና ከተማውን ኤሌክትሪክ በከሰል ያመርታል ማለት ነው። እሱም ያው ጭስን ያመርታል። ሌላው ደግሞ በተለይ በእኛ ሀገር የእንጨት እሳት ነው። እንጨት ተጠቅመን ምግብ ለመስራት እንጠቀመዋለን፣ ለሙቀትም ልንጠቀመው እንችላለን። እና እሱ እንጨቱም ያው ጭስ ያመርታል ማለት ነው። እነዚህ ዋናው የሚባሉ የአየር ብክለት የሚያስከስቱ የተፈጥሮ ሀብቶች ናቸው። የከባቢ አየር ብክለት ሰው ላይ እና የተለያዩ ህይወት ያላቸው ነገሮች ላይ ተጽዕኖ አለው። በጣም ከባድ ተጽዕኖ። ይሄንን እንደዚህ አይነት የተበከለ አየር መተንፈስ
ለጤና ጥሩ አይደለም። ሰዎች ላይ የልብ የሳምባና ሌሎች ችግሮችንም ሊያደርስ ይችላል። እንስሶችንም እንደዛው በተለያየ መንገድ የጤና ችግር አስከስቶ ህይወታቸውንም ሊያጡ ይችላሉ። እናም የባዮሎጂ እውቀት እነዚህን ተጽዕኖ የሚያመጡትን ነገሮች ለማወቅ በጣም አስፈላጊ ነው። እና መፍትሄም ለጤና ችግሮቹ መፍትሄም ማበጀት የባዮሎጂ እውቀት በጣም አስፈላጊ ነው። የከባቢ አየር ብክለትን ለመቀነስ የተለያዩ ጭስ ማያመርቱ ኃይል መስጫ መፍትሄዎችን መጠቀም ይቻላል። እነዚህ መፍትሄዎችን ለማግኘት ደግሞ ግዴታ የባዮሎጂ እና የሳይንስ እውቀት ይጠይቃል። ሁለት ምሳሌዎችን አምጥቻለሁ። በግራ በኩል የምታዩት በንፋስ ኃይል ማመንጨት ወይም ዊንድ ተርባይን በመጠቀም እነዚህ ዊንድ ተርባይን ነው የሚባሉት፣ እነሱን በመጠቀም ከንፋስ ኃይል ማመንጨት ይቻላል። በንፋሱ ኃይለኛ ንፋስ በሚሄድበት ሜዳ ላይ ነው ብዙ ጊዜ የሚደረጉት። ኃይለኛ ንፋስ በሚሄድበት ጊዜ እነዚህ እጆቹ የተርባይኖቹ እጆች በንፋሱ ኃይል ይሽከረከራሉ እና በሚሽከረከሩበት ጊዜ ኃይል የኤሌክትሪክ ኃይል ማምረት ይችላሉ። ይህም ኤሌክትሪክ ኃይል እዚህ ማጠራቀሚያ ከስር ይኖራል፣ እዛ ይጠራቀማል እና በደንብ ለከተማ ኤሌክትሪክ ምንጭ ማምረቻም መሆን ይችላል። በሁለተኛ በቀኝ በኩል የምታዩት ሌላ ምሳሌ ደግሞ ከፀሐይ የፀሐይ ኃይል ማመንጨት ይቻላል፣ ወይም ሶላር ፓወር በመጠቀም እነዚህ ሶላር ፓነሎች ነው የሚባሉት እና የፀሐይ ኃይልን ስበው ከዛ ያንን የፀሐይን ኃይል ወደ ኤሌክትሪክ ኃይል መለወጥ ይችላሉ። እና እነዚህ ሁለት ምሳሌዎች ናቸው። ሌሎችም ምሳሌዎች አሉ። የከባቢ አየርን ብክለት ማያመጡ የኃይል ማመንጫ ዘዴዎች እና እንደነዚህ አይነት መፍትሄዎችን ለማበጀት ግዴታ የባዮሎጂ እና የሳይንስ እውቀት ያስፈልጋል ማለት ነው።